ጤና ስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ለቁርስ እንቁላል በቱና አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሏንም ምልክት አብራችሁ ተጫኗት። አመሰግናለሁ። ወደ አሰራሩ እንሄዳለን። እንቁላል በቱናውን ለመስራት የሚያስፈልገን 4 እንቁላል፣ ቱና አይነቱን በመርጫችን እኔ የሳልመን ቱናን እየተጠቀምኩት፣ ሽንኩርት፣ ቃሪያ፣ ዘይት፣ ቲማቲም፣ ጨውና ቁንዶ በርበሬ ናቸው። ቲማቲሙን በቢላ ከላይ ሰንጠቅ አድርጌ በማይክሮዌቭ ለ2 ደቂቃ ሞቀዋለሁ። መልጣጩ ከላይ እንዲነሳልኝ ከዛም በቢላ ቀጥቀጥ አድርጌ እጠቀማለሁ ማለት ነው። እናንተ ከፈለጋችሁ ግን በድስት አፍልታችሁ ለጣጩን ማንሳት ትችላላችሁ፣ ወይም ድቅቅ አድርገን ከትፈን መስራትም እንችላለን። ሽንኩርትና ቃሪያውንም በዚህ መልኩ ከትፍ ያዘጋጅቻቸዋለሁ። ቱናውን 2 አይነት ቱና ነው የተጠቀምኩት። ሁለቱም ሳልመንም ቢሆን የተለያየ ብራንድ ነው ያለው። እቱናውን እየከፈትኩና በውስጥ ያለውን ውሃ ያጠለልኩኝ በአንድ ሳህን ላይ አደርጋቸዋለሁ። በጋለ ድስት ላይ ሽንኩርቱን አስቀባና በራሱ ውሃ በስለዋለሁ። ሽንኩርቱ በራሱ ውሃ ከበሰለልን በኋላ በቂ ነው የምንለውን ዘይት እናስቀባና አብረን እናቁላላቸዋለን። ሽንኩርቱን ከዘይቱ ጋር በደንብ ካቁላላ ነው በኋላ ቲማቲሙን እናስቀባና ደግሞ አብረን እናቁላላቸዋለን። ትንሽ እንዲያቃጥል ከፈለጋችሁ እዚህ ጋር በርበሬ መጨመር ይቻላል። ሽንኩርቱና ቲማቲሙ ቆንጆ ሆኖ ተቆላልቷል። ቱናውን እናስቀባና ደግሞ አብረን እናቆላላለን።
አንድ የሻይ ማንኪያ ጨውና አንድ የሻይ ማንኪያ ቆንዶ በርበሬ አስቀባለሁ። እቱናውን ወደ ጎን አደርጋውና እንቁላሉን አስገብቼ ጠብሰዋለሁ። ቱናው ብዙ ሰዓት እንዳይመታው በቱናው በኩል ያለውን ድስቱን ከእሳቱ ወጣ አድርጌ እንቁላሉን ጠብሰዋለሁ። እንቁላሉን በዚህ መልኩ ለብቻ ፈርፈር አድርገን ከጠበስነው በኋላ ከቱናው ጋር ቀላቅለን ደግሞ አብረና በስላቸዋለን። በመጨረሻም ቃሪያውን አስቀባና ከእሳት አውጣዋለሁ። ይህን ይመስላል ምርጥ እንቁላል በቱና አሰራር። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።